የዚህ እንዴት እንሻገር የሚል ርዕሰ ጉዳይ ይዞ የተነሳ መርሃ ግብራችን የመጨረሻው የውይይታችን ርዕስ ከናንተ ከመመናን የመጡ ጥያቄዎች በተለይ አሁን ያለንበት ጊዜ የመርሃ ግብሩም ዙሪያ የሚያጠነጥነው ወደ አዲስ ዓመት እየተሸጋገርንበት ካለው ጊዜ አንጻር ምን አይነት ጉዳዮች ይዘን መሄድ አለብን የሚሉ ጥያቄዎችን ይዣለሁ። ሁለቱም መምህራን እኔ በያስኳቸው ርዕሰ ጉዳዮች ላይ መነሻ ሐሳባቸውን ያካፍሉናል። የመጀመሪያው ብዙዎቻችን የመጀመሪያውን ጥያቄ ለሊቀ ሊቃውንት ስማኮን ነው የማቀርበው። ብዙዎቻችን ስለ ሀገራችን ያለንን ስሜት እኔ ለሀገሬ ብቻዬን ምን አደርጋለሁ ብቻዬን ማረጋቸው ነገሮች ስለማይኖርን ብለን ላደርግ የምችለው መውቀስ ነው። በሐላፊነት ላይ ያለ ወይም ደግሞ ይሄን ሀገር በሚመራ ወይም በየሀገሪቱ በምትጥልበት ቦታ ላይ ያለውን ሰው መውቀስ ላይ እናስቀድማለን። እንደው አንድ ግለሰብ ሀገርን ከመለወጥ አንጻር ምን አቅም ሊኖረው ይችላል? ምንስ ማድረግ ይችላል የሚለውን ሊቀ ሊቃውንት ያነሱልናል። እሺ አመሰግናለሁ። በመጀመሪያ እኔ አንድ ሰው የሚለው ነገር ዓለምን መኖር የጀመርንባት በአንድ ሰው ነው። ይሄ ማለት መኖር የጀመርነው ሲጀመር ጀምሮ ገና በአንድ ሰው ነው። እኛ እንደ መላእክት በማህበር የተፈጠርን ፍጥረቶች አይደለንም። ሰዎች ስንባል እንደ ሰው እናስብ ከተባለ ይሄ ሁሉ ድፍን ዓለምን እግዚአብሔር አምላክ የሰጠው ለአንድ ሰው ነው፣ ለአንድ ለአዳም ነው ማለት ነው። ነገር ግን አንድ አዳም ይሁን እንጂ በውስጡ ብዙ ነው። ይሄ ማለት ከሔዋን ጀምሮ ሌሎችን ፍጥረታት በሱ ውስጥ የነበሩ ናቸው፣ ከሱ አብራክ የተከፈሉ ናቸው፣ ወይም ከሱ እንዲገኙ ነው የተፈጠረው ማለት ነው። እና ህገ ተፈጥሯችንም የሚያሳይም በራሱና መልክዓ እግዚአብሔርን ለመያዛችን ራሱ ማረጋገጫው አንዱ ብቻችንን ሆነን ብዙ የመሆናችን ጉዳይ ነው። ስለዚህ የሰው ልጅ አንድ ሆኖ ብዙ ነው። አንድ ሀሳብ ያስባል። እንደ ስላሴ አንድ ልብ አለው ብለን ባንናገርም ቅሉ በአንድ ሀሳብ ወይም ደግሞ ከአንድ ልብ የፈለቀውን ነገር ተቀብሎ ሌላው ሰው በዚያ የመስማማት ጸጋን እግዚአብሔር አምላክ ሰጥቶናል። ስለዚህ የመለኮት ባህሪ ተካፋዮች ነን ብለን እንኳን ከምንናገርበት ምስጢር እኮ አንዱ ብቻችንን ሆነን ብዙ መሆናችን እና በአንድ ሰው የሚመጡ ለውጦች በጣም ብዙ ናቸው። በነገራችን ላይ በቤተ ክርስቲያንም ይሁን በዓለም መድረክ ላይ ስትመለከቱ ዓለምን የለወጡ ወይም ደግሞ በቤተ ክርስቲያን ብዙ የለውጥ ሂደቶችን የለውጥ ምዕራፎችን የሰሩ ሰዎችን ስታያቸው፣ ቤተ ክርስቲያኒቱን ከአንዱ ወደ አንዱ ያሸጋገሩ ሰዎችን ስታያቸው ጥቂት ናቸው በጣም። እንደ ቤተ ክርስቲያን ስናገር ቅዱስ ያሬድ አንድ ነው። ዛሬ ግን በጣም ብዙ እልፍ ደቀ መዛሙርት አሉት። ብዙ ያሬዳውያን ተብለው የሚጠሩ ሰዎች አሉት። ከብሉይ ኪዳን ዜማ ወይም ደግሞ ከውርድ ንባብ ወደ ያሬዳዊ ዜማ፣ ይሄ ማለት ወደ ሶስቱም ስልቶች እዝል፣ ግዕዝ፣ አራራይ ወደሚባሉ ዜማዎች ያመጣን ቅዱስ ያሬድ ነው። ስለዚህ አንድ ሰው የሚያመጣው ለውጥማ በጣም ብዙ ነው። እግዚአብሔር እስራኤልን ማዳን በፈለገ ጊዜ ህዝብ አይደለም የመረጠው፣ አንድ ሰው ነው የመረጠው። እና ለእግዚአብሔር ስራ የተመረጡ በጣም አንድ ሰው ካለ በዚያ ሰው ላይ የሚሰራው ስራ እግዚአብሔር በጣም ብዙ ነው። እግዚአብሔር እኮ ግብፅ ውስጥ 600,000 በላይ የሆኑ ወይም ደግሞ በአጋሩ ብቻ እንኳን ቢቆጠር 600,000 ህዝቦች ነበሩት በግብፅ ውስጥ ማለት ነው እስራኤላውያን። ግን እዚህ ደብረ ሲና ላይ መጥቶ አንድ ሙሴን ፍለጋ ያውም በብዙ ክርክር ነው ያሳመነው። እኔ ለዚህ የምጠቅም ሰው አይደለሁም እያለ ሙሴ ሲናገር ሰምታችሁታል። በሙሴ አስተሳሰብ አንድ ሰው ለውጥ አያመጣም። በሙሴ አስተሳሰብ ያንን መከራ አስቀርቶ ህዝቡን ወደ ተድላ ደስታ መመለስና ወደ ቃል ኪዳኑ ምድር ማምጣት እንደማይቻል አምኗል። በእግዚአብሔር ዘንድ ደግሞ ይቻላል። ስለዚህ እግዚአብሔር አንድ ሰው ነው የመረጠው፣ ለክህነት አንድ አሮንን ነው የመረጠው። ከዚያ በኋላ ግን በሰባት ወገን ተከፍለው የሚያመሰግኑ ሌዋውያን፣ ቅዱስ ያሬድም ደቂቀ ሌዊ አርአያ ሰባት ስርዓታተ የሚላቸው ሰባት ክፍል ናቸው። ሌዋውያን የየራሳቸው ምድብ ምድብ አገልግሎት አላቸው። ዛሬ በቤተ ክርስቲያን ያንን ወስደን እንዳለ ሰባቱ ማዕረጋተ ቤተ ክርስቲያን ብለን በክህነት ወስደነዋል። እዚያ ደረጃ ከመድረስ በፊት ግን አንድ አሮን ነው መጀመሪያ ላይ የተመረጠው ማለት ነው። በአንድ አሮን የተቀደሰ ክህነት፣ በአንድ በሙሴ የተጀመረ መሪነት ነው ያንን ሁሉ ህዝብ ለነጻነት ያበቃው ማለት ነው። ስለዚህ ከአንድ ሰው የሚጀመሩ አስተሳሰቦች
ህዝብ ይለውጣሉ ወይም ደግሞ ሀገር ይለውጣሉ ይገነባሉ ብለን እናምናለን። በሌላውም ዓለም ብትሄዱ፣ በሳይንሱም ዓለም ብትሄዱ እና አልበርት አንስታይን ብቻቸውን አንድ ሆነው በጣም ብዙ ለውጦች ነው ዛሬም ድረስ ብዙ ሆነን ማንፈታውን ቀመር ሰርተው አልፏል። ስለዚህ አንድ ሰውማ በጣም ብዙ ነው እውነት ለመናገር። እኔ ሰው ለራሱ የሚሰጠው ግምት ነው መልካ እግዚአብሔርን መያዙን ማመን አለበት። እና እግዚአብሔር አንድ አድርጎ የፈጠረን ብዙ አድርጎ መፍጠር እየቻለ ለምንድን ነው ይህን ድፍን ዓለም ለአንድ ለአዳም ብቻውን አደራ ሰጥቶ የሄደው ለምንድን ነው? ሲፈጥረው እኮ መጀመሪያ ይሄን ሁሉ እንዲገዛ እንዲያስተዳድር ነው ስልጣን የሰጠው ማለት ነው። አንድ ብቻውን እኔ ብዙ መላእክት በሰማይ ያሉት እነዚያን እንዲያግዙት ወይም ደግሞ መጥተው እንዲያስተዳድሩ ግማሹን ከፍሎ ለእነዚህ አልሰጠም። እንዲያ ለማገነትን እንዲያስተዳድር እንዲጠብቅ የተሰጠው ለአንድ ለአዳም። ስለዚህ አንድ ሰው እኔ ብቻዬን ለውጥ ማምጣት የምችልባቸው ነገሮች አሉ ብሎ ማሰብ አለበት። በአባባላችን አንድ እንጨት አይነድም አንድ በሬ አያርስም የሚባሉ አባባሎች አሉ። እውነት ነው። አንድ ሆነን የማንሰራቸው ነገሮች ሊኖሩ ይችሉ ይሆናል፣ ግን ከአንድ ሰው የሚወጡ ለውጦች በጣም ብዙ ህዝብ ያሻግራሉ። እስራኤል ስንት ጊዜ ነው ተስፋ የቆረጡት በምድረ በዳ? ያ 600 ሺህ ህዝብ ከዛ በላይ በሚሊዮን የሚቆጠሩ ህፃናቱ ጨምሮ ቢቆጠር የሚቆጠሩ ህዝብ ተስፋ እየቆረጠ መንገድ ላይ በቃን ያለበት ጊዜ በጣም ብዙ። የአንድ የሙሴ የእምነት ጽናት ግን አገራቸው አግብቷቸዋል። እግዚአብሔር አንድ አብርሃምን ይዞ ወጥቶ አይደል ያን ሁሉ ቤተሰብ የመሰረተው? ቤተሰብ ሊመሰረት ሲፈልግ እኮ ህዝብ አይደለም የጠራው እግዚአብሔር፣ አንድ አብርሃምን ነው። ከወገኖቹ ተለያሉ፣ ሳራን አስከትሎ ወጣ፣ ብዙ ህዝብም ሆነ። እና እግዚአብሔር ብዙ ህዝብ አደርጋለሁ ነው እንጂ የሚለው መጀመሪያ ላይ ብዙ ህዝብ አይመርጥም። ስለዚህ ከአንድ ሰው ለውጥ ይመጣል ነው ብለን ማሰብ አለብን። ከአንድ ከን የሚወጣ ኃይል አለ ብለን ማሰብ አለብን። በቃ በአንድ ሰው አስተሳሰብ ተለውጦ በጣም ብዙ ታሪኮችን ማየት ስለቻለን፣ አባይ የሚመነጨው አንድ ጠባብ መሬት ላይ ነው። ከዛ በኋላ ነው ትልቁ አባይ የሚፈጠረው፣ በጣም ጠባብ ነቅ ላይ፣ ነቃ መሬት ወይም ደግሞ ነቃማ የምንለዋል። ከዚያች ላይ መንጭቶ ነው ትልቅ አባይ ወይም ደግሞ በዓለም ላይ ረጅሙ ወንዝ ተብሎ ለመጠራት የበቃው። ከዚያች ትንሽ ነገር ተነስቶ ነው። ከአንድ ሰው ያለመነጨ ሀሳብ የብዙ ሰው ሊሆን አይችልም። ስለዚህ አንድ ሰው ከመራገም ይልቅ እውነት ለመናገር መጀመሪያ ላይ ራሱን ለለውጥ ማነሳሳት አለበት፣ ከመራገም ይልቅ ማለት ነው። እኔ ጉንዳኖች ለዚህ አስተማሪ ናቸው ብዬ አስባለሁ። አንዱ ጉንዳን የሞተ ጓደኛውን ጥሎት አይሄድም፣ ይዞት ነው የሚሄደው። ሌሎች እንዲያገዙትም ጥሩምባ አይነፋም። ሰዎች በዚህ እንደውም የታደልን አይደለንም። አንድ ሰው አንድ ሬሳ ይዞ ሊጓዝ አይችልም። ጉንዳን ግን ያው ተሸክሞ ራሱ እያንገዛገዘ ይዞት ይሄዳል። እና እኔ አንድ ሰው እንዴት ነው ለውጥ የማያመጣው አያመጣም ብሎ ማሰብ የለበትም። እና ሌሎችን ከመተቸት ከመራገም ይልቅ ለራሱም እግዚአብሔር እጅና እግር ሰጥቶ የፈጠረው ወይም ደግሞ በመልኩ የፈጠረው ለዚያ ለውጥ አስቦት አዘጋጅቶት ነው። እና ከአንድ ሰውም ለውጥ ይመጣል ብሎ ማሰብ መጀመር አለበት። አንድ እንጨት አይነድም ተባለ እንጂ አንድ ኩራዝ ቤት አያበራም ግን አልተባለም። እውነት ነው፣ አንድ እንጨት አይነድ ግን በአንድ ኩራዝ በአንድ አምፖል ሙሉ ቤት ብሩህ ይሆናል። እንደውም ድሮ በቆሎ ትምህርት ቤት ምን እናደርግ ነበር መሰላችሁ? ያው መብራት ውድ ስለሆነ ሁሉም ተማሪ ተሰብስቦ አንድ ቦታ ላይ መብራቷ ትደረጋለች፣ ሁሉም በዚያ ዙሪያ ነው የሚሆነው። እና እኔ አብነት ትምህርት ቤት ላይ የምታውቁ ሰዎች ደግሞ በተለይ አንድ መምህር ነው ያለው በአንድ ጉባኤ ቤት ውስጥ ማለት ነው። 1000 ተማሪ ሊኖረው ይችላል። ለዛ ሁሉ ግን መምህሩ አንድ ነው። የሁሉ ተማሪ ቅኔ ዘርፎ የሚወጣው ቅኔ ጠግቦ የሚወጣው ከአንድ ሰው ሕሊና ተቀድቶ እየቀረበለት ነው። ስለዚህ በአንድ ሰው በጣም ብዙ ለውጦች ነው የሚመጡት። እና ይህን በደንብ ልናስተውለው የሚገባ ጉዳይ ነው። ያም ደግሞ ከራሳችን ከየራሳችን ነው ለውጥ የሚመጣው እና ከእያንዳንዳችን የሚመጣ መሆኑን ማሰብ አለብን። እግዚአብሔር ይስጥልን። እሺ፣ እግዚአብሔር ይስጥልን። እዚሁ ጋር ስለ ለውጥ ካነሳን አይቀር ብዙ ጊዜ ለውጥን የምናስበው አዲስ ዓመት ጋር በተገናኘ ነው እና እሱ ልክ ነው ወይ? እውነት ለውጥ መታሰብ ያለበት መጀመሪያ መቼ ነው? እሺ፣ አመሰግናለሁ። ቀልቃውንትን ቀላት ያሰማልን ላለው በጣም ደስ የሚል መረጃ ስለሰጡን። እንግዲህ ያው ለውጥና ዓመት ለምን ይገናኛሉ ነው መጀመሪያ እስኪ ለውጥ እንዳለ እንያዘውና በአመት የሚለውን ስናይ አመት ምንድን ነው? ለምንድን ነው አመት የሚጠበቀው የሚለውን ልክ ነው ልክ አይደለም ከማለት በፊት መጀመሪያ አመት ምንድን ነው የሚለውን ያው አመት የጊዜ መስፈሪያ ነው። ዘመን ከሚሰፈርባቸው ርቀተ ዘመን ጊዜዎች ውስጥ አንዱ አመት ነው። ግን ጊዜ በአመት ብቻ አይደለም የሚሰፈረው በተለያዩ ርቀት ባላቸው
የጊዜ መስፈሪያዎች ይሰፈራል። ጊዜ በወር ይሰፈራል። በመንፈቅ አመንፈቅ አመት እንዲሁም ደግሞ አመቱን አራት ተከፍሎ በ92 ቀኖች ይሰፈራል። ጊዜ በሳምንት ይሰፈራል። በእለት ይሰፈራል ማለትና ሌሊት ሆኖ ጊዜ ደግሞ ከዛ በሰዓት ይሰፈራል። ከሰዓት ባነሱም በደቂቃ እና በቅጽበት የአይን ቅጽበት በምንላት ከዚያም ባነሱ መስፈሪያዎች ይሰፈራል። ማወቅ ያለብን ነገር በእነዚህ ሁሉ የጊዜ መስፈሪያዎች ለውጣል። በእነዚህ ሁሉ የጊዜ መስፈሪያዎች ውስጥ ሰው ብዙ ነገሮቹ ይለወጣል። ሀሳቡ ይለወጣል፣ አካሉ ይለወጣል፣ እውቀቱ ይለወጣል፣ ብዙ ነገሮች ይለወጣሉ። አመትን የምንጠቀመው እንደ በጀት አመት መስፈሪያ ማለት ነው። በአመት የምንለውጣቸው ወይም በአመት የምንሰፍራቸው ነገሮች አሉ። እድሜ ሊሆን ይችላል። የአንድ ሰው እድሜውን የምንቆጥረው አንድ አመት ሆነ ሁለት አመት ሆነ የምንለው በአመት ነው የምንሰፍረው። ግን ያ ማለት ሰውየው በየዕለቱ አይለወጥም ማለት አይደለም። ስለዚህ የመጀመሪያው ትልቁ ስህተት በአመት የምንለውጠው ነገር የሚጀምረው ከቅጽበት ነው ወይም ከዚያ ባነሰ ጊዜ ነው እንጂ በአንድ ጊዜ አመቱ እንደደረሰ ሁሉ ነገር ልውጥ አይልም። በአመት የሚለወጡ በዑደተ አመት የሚለወጡ ነገሮች አሉ። የተፈጥሮ ሂደት ወይም ዑደት ሁለት አይነት የጊዜ እሳቤዎች አሉ። እኛ የምንከተለው የጊዜ እሳቤ ይሄ ፔሪዲካል ወይም በዑደት የሚመጣውን የጊዜ እሳቤ ነው። ማለት ዑደት ነው፣ እድሜ ወይም ዘመን በዑደት ነው የሚሄደው የሚለው ነው። አንድ ሊኒየሪቲ የሚሉ ዝርግ ነው ጊዜ የሚሉ እሳቤዎች አሉ። እሱም ብዙ ጊዜ እኛ እንጠቀመው። በእነዚህ ዑደቶች ውስጥ የሚለወጡ ነገሮች አሉ። አመት ሲመጣ ለምሳሌ ክረምት በአመት ይመጣል። ለዚህ ክረምትን ወይም የወቅትን መሰረት አድርገን የምናቀደው ነገር የምንለውጠው በዚያ ነው ማለት ነው። ከዚያ አልፎ ለምሳሌ በከዋክብት አቆጣጠር ለምሳሌ ወንጌላውያን ብለን በክርስትና የተካናቸው በአራት አመት የሚለወጡ ሁኔታዎች አሉ። ለዚህ በአራት አመት ጊዜ የምንለውጠው ጉዳይ ይኖራል ማለት ነው። ለዚህ አሁን ስህተቱ እና ለመፍረድ ወደ የሚያስፈልገን ነገር ስንገባ ለውጥ ብለን የምንለው የትኛውን ለውጥ ነው በአመት የምንለውጠው የሚለውን ማሰብ አለብን ማለት ነው። አስተሳሰባችን ለምሳሌ ፈያታዊ ዘየማንን ብንወስድ ከጌታችን በቀኝ በኩል ተሰቅሎ በዚያች ቅጽበት ውስጥ ሀሳቡን ቀይሮ ድህነትን አግኝቷል። ያ ሰውዬ የተለወጠው ያቺ ወቅት ነች። የሀሳቡ ውስጥ ያመጣችው ለውጥ ያን ሰውዬ ለድህነት አብቅተዋለች። ለዚህ አመት የማይጠብቅ ለውጥ አለ ማለት ነው፣ ወይም ቀን የማይጠብቅ ለውጥ አለ። ለዚህ አሁን ማሰብ ያለብን በአመት የምንለውጣቸው ነገሮች ሊኖሩ ይችላሉ፣ በአራት አመት የምንለውጣቸው ሊኖሩ ይችላሉ፣ ምናልባት በአምስት አመት የምንለውጣቸው ሊኖሩ ይችላሉ። ማወቅ ያለብን በእያንዳንዷ እድሜ ወይም ጊዜ ሂደት ነው፣ ቆሞ የሚጠብቅ ነገር አይደለም። እኛ እስክንለውጥ አይጠብቀንም ጊዜ። ስለዚህ በእያንዳንዷ ህይወታችን እዚች በምንናገርባት ሰዓት ውስጥ ሰዓት እያለፈ ነው ያለው። በዚያ ውስጥ ሁሉ ለውጣል። ለምሳሌ በአንዳንድ ትምህርት እንደ ኬሚስትሪ ባለ ትምህርት ውስጥ ይሄ ኦርጋኒክ እና ኢንኦርጋኒክ ቼንጅ የሚሉት ይሄ በውስጥ አንድ ቁስ በውስጡ ብዙ ለውጦች ያስተናግዳል ይላሉ። ከነዚያ እንግዲህ በእድሜ የሚሰፈሩ አይደሉም፣ በጣም በትናንሽ እድሜዎች የሚለወጡ ነገሮች አሉ ማለት ነው። ለዚህ አእምሯችን ውስጥ ማሰብ ያለብን ጊዜ የሚጠብቅ ለውጥና ጊዜ የማይጠብቁ ለውጦች አሉ። በዚህ ጊዜ ይሄንን ለውጣለሁ ብለን የምናስብ አሁን ጸሎት ስናደርግ የአመት ልብስ የዕለት ጉርስ እንላለን። ልብስ ምናልባት ዕለቱን ወዲያውኑ መለወጥ ላያስፈልገን ይችላል። ሆዳችን ግን በሁለትና በሶስት ሰዓት ልዩነት ውስጥ ከበላ በኋላ መልሶ ይጠይቃል። ለዚህ ለውጥ አለ ማለት ነው በሰዓታት ልዩነቶች ውስጥ። ለዚህ አሁን ማሰብ ያለብን የጊዜ ስፍርና ለውጥ ሁልጊዜ አብረው የሚሄዱ ነገሮች ቢሆኑም ሁልጊዜ ዘመንን ጠብቀን የምንለውጠውን ነገር ማሰብ አለብን። የትኛው ነገር ነው ጊዜ ጠብቆ የሚለወጠው? የሚጠብቀን ነገር የለም። በእያንዳንዱ ቅጽበት ለምሳሌ እውቀት በተማርን ጊዜ ዛሬ አሁን ሊቀ ሊቃውንት ሲያስተምሩ እሳቸው ያስተምሩ በነበረ ጊዜ እኔ እየተረዳሁ አይምሮዬ ውስጥ የምለውጠው ነገር አለ። ያላወቅኩትን ነገር ወደ ማወቅ እለወጣለሁ፣ በሰማሁ አባት ጊዜ ማለት ነው። ይሄ አይምሮዬ ውስጥ የሚፈጠር በመስማት ወይም በመገንዘብ የሚለወጥ ነገር ነው። በትምህርትና በእውቀት የሚለወጡ ነገሮች አሉ። ከዚያ ያን ተረድቼ ደግሞ ወደ ህይወት ስለውጠው የራሴ ለውጥ ይኖራል ማለት ነው። እና ዋናው ነገር ሁል ጊዜ አመት አይጠበቅም ለለውጥ። አመት የሚጠብቁ ለውጦች ይኖሩ ይሆናል፣ ግን በእያንዳንዷ ቅጽበት ሂደት እስከሆነ ድረስ ጊዜ አይምሮ ውስጥ
አወንታዊ ለውጥ መፍጠር አለብን በሂደት ውስጥ ማለት ነው። አሉታዊ ለውጥ ወደ ኋላ መሄድ ነው መመለስ ነው አሉታዊ የምንለው። ኔጌቲቭ ቼንጅ የምንላቸው ሁሉ ጊዜ ኔጌቲቭ ስንል በሂሳብ ስርዓት አሉታዊ ስንል ወደ ኋላ ነው። አወንታዊ ለውጦች ወደፊት ናቸው። ስለዚህ አወንታዊ ለውጥ ከእያንዳንዷ የጊዜ ስብርባሪ ውስጥ እንዲተለወጥን ነው መንሄድ። ስለዚህ ይሄን ማሰብ አለብን። አሁን ቀደም ሊቃውንት ሲናገሩ ሂደቶች ለምሳሌ ያንድ ሰው አስፈላጊነት በለውጥ ውስጥ ያንድ ሰው አስፈላጊነትን ሲናገሩ አንድ ሰው ሆኖ የጀመረው በሂደት ብዙ ይሆናል። ግን ያ ጊዜ አልተጠበቀም። ያ እሳቤው ወይም ሁኔታው ያመጣው ነገር ነው። ተቀባይነት ያገኘ በአንድ ጊዜ ብዙ ተከታይ በአንድ ጊዜ ብዙ ለውጥ ሊመጣ ይችላል። ለዚህ ቀጥታ ከጥያቄው ጋር መደምደሚያ እንዲሆን አመት የሚጠብቁ ለውጦች አሉ፣ አመት የማይጠብቁ ለውጦች አሉ። የሰው ልጅ ህይወት እስካለ ድረስ የማይለወጠው የሞተ ሰው ብቻ ነው። ህይወት እስካለ ድረስ ለውጥ አለ። ዘመን የሚጠብቀው ትንሳኤ ሙታንን የሚጠብቀው የሞተው ብቻ ነው። ሰው ግን በህይወት እስካለ ድረስ በአስተሳሰብ በእውቀት በተለያዩ የህይወት ዑደቶች ውስጥ ከእድሜው ጀምሮ ለውጣል። መምህር እግዚአብሔር ይስጥልን። እንግዲህ የዛሬው መርሃ ግብራችን ከመጀመሪያም ጀምሮ እስካሁን ድረስ ያለንባቸው ጉዳዮች ላይ በተለይ ስለ አንድነት፣ ስለ ኢትዮጵያ፣ ስለ ሀገራችን ብዙ ነገር አንስተናል። ሊቀ ሊቃውንት ወደ እርስዎ ልምጣና ከሃይማኖትና ከሀገሪቱ ነው የሚቀድመው። አንዳንዶች ሃይማኖቴ ብቻ እያሉ ማለት ሀገሬ ብቻ እያሉ ሃይማኖታቸውን ሲያንገራግሩ፣ አንዳንዶች ደግሞ ሃይማኖት ነው የሚበልጠው ብሎ የሀገርን ጉዳይ ሲረሱ እናያለን። እዚህ ላይ ከሃይማኖትና ከሀገሪቱ ይቀድማል። እኔ ሁለቱንም አንድ አድርገን መያዝ ያለብን ነገር ይመስለኛል። ይሄ ማለት ምንድን ነው? እንደ ነፍስና እንደ ስጋ አድርገን ማለት ነው። ከነፍስ ስጋ ትበልጣለች፣ ከስጋ ደግሞ ነፍስ ይሻላል የምንልበት ምንም አይነት ምክንያት የለንም። ሁለቱም አንድ ሆነው ተዋህደው ነው ስራ መስራት የሚችሉት። ነፍስ በስጋ ካልኖረች ስራ ሰርታ ክብር ማግኘት አትችልም። ስጋም ነፍስም ካልተሸከመች ወይም ደግሞ በነፍስ ህያው ካልሆነች መንቀሳቀስ አትችልም። ስለዚህ ሁለቱ ተለያይተው ሊጠቅሙ የሚችሉ ጉዳዮች ነገሮች አይደሉም። መጀመሪያ ላይ ነፍስ ራሷ ቦታ የምታገኘው እኮ በሰማይ በስጋ ተቀርጻ እስከተገኘች ድረስ ነው። በየትኛውም ጊዜ ትወሰድ በእግዚአብሔር ፈቃድ፣ ግን መጀመሪያ ላይ ሁለቱ ተዋህዶ አንድ ሆነው መገኘት አለባቸው እና ሁለቱም አንድ ሆነው መያዝ ያለባቸው ጉዳይ ናቸው። አድላ ከተባለ ግን አካላችሁን ግን ላደላ የምችለው ለነፍስ ነው። ምክንያቱም ዘላለማዊ ስለሆነ ማለት ነው። ይሄ ወደ ሃይማኖትና ወደ ሀገር ሳመጣው ደግሞ ወደ ሃይማኖት ነው የማደላው ማለት ነው። ሃይማኖትና ሀገር ሁለቱ ተለያይተው ስራ መስራት ይከብዳል። ይሄ ማለት ሃይማኖት አምልኮ የሚፈጸመው በሀገር ነው። ሀገር የሌለው ሰው ቤተ ክርስቲያን ገንብቶ ወይም ቤተ መቅደስ ሰርቶ ስርዓት አምልኮ የሚፈጸም አይችልም። ምክንያቱም ምድር ላይ ነው ስርዓተ አምልኳችንን የምንጀምረውና ማለት ነው። ቤተ ክርስቲያን ሰማይ የሆነች ምድር፣ ምድር የሆነች ሰማይ ናት። አትናቴዎስ እንደዚያ ነው የሚገልጻት። ሰማይ ናት ግን ምድራዊት ናት፣ ወይም ደግሞ በምድር ያለች ናት። ምድር ናት ግን ሰማይ ናት። እንደዚህ ነው ልትገለጽ። ሁለቱንም የያዘች ነች፣ ሰማይነትንም ምድርነትን የያዘች ነች። ከዚህ አንጻር አገርም ከሌለ ስርዓተ አምልኮውን መፈጸምና ሃይማኖቱን መስበክ ማስተማር አይቻልም። ሃይማኖትም ከሌለ ደግሞ አገርን መገንባትና ስነ ምግባር ያለው ትውልድ ማፍራት በጣም ከባድ ነው የሚሆነው እና ሁለቱም ተያይዘው ሊሰሩ የሚችሉ ነገሮች ናቸው። አንድ ሆነው መታየት ያለባቸው ነገሮች ናቸው። የሆነው ሆኖ ግን በሰዎች በተደረገው ድርጊት ስንለካው ይሄንን አባቶቻችን ከሀገር ሃይማኖት ይበልጣል ብለው ከሀገራቸው ሲያሳድዷቸው ተሰደዋል፣ ሀገር ለቀው ሄደዋል። ምክንያቱም ሃይማኖትን ሊለቁት አይገባም፣ ሀገርን ግን ለቀውት እንደሄዱ ታዟል። ጌታ በወንጌል እንዲህ ነው ያለው፣ ወሶበ የሰድዱኩም ዛቲ ሀገር ጉዩ ሀበካሌታ፣ ከአንዱ ሀገር ቢያሳድዷችሁ ወደ ሌላው ሽሹ ማለቱ ከአንዱ ወደ አንዱ መሸሽ ስለሚቻል ነው፣ ከሀገር ማለት ነው። የሆነ ሆኖ ግን ያም የተባለው ከአንዱ ወደ አንዱ ሀገር ነው፣ ያም ሀገር ነው፣ የራስ ባይሆንም ሀገር ነው መሸሻ ከሆነ
ጌታም በወንጌል ያለው ይትፈጸም አይጉር እስራኤል ነው። የእስራኤል አይጉር ሀገሮች ጌታ እስኪመጣ ድረስ አያልቁምና ነው የተባለው። ስለማያልቁ ነው ካንዱ ወደ አንዱ ሽሹ የተባለው ማለት ነው። ስለዚህ ነው ሁለቱም አንድ ሆነው ልክ እንደ ነፍስና እንደ ስጋ አድርገን ልንሰራቸው ወይም ልንይዛቸው የሚገቡ ነገሮች ናቸው። በሌላ አነጋገር እንደ ዛህና እንደ ፈትል እንደ ድርና ማግ አድርገን ማለት አንዱ ብቻውን ጋቢ ሊሆን ስለማይችል ሁለቱንም አዋህደን ሸምነን ብንይዛቸው የበለጠ ምንጠቀምባቸው ይሆናል። በሃይማኖት ሀገርን እንገነባበታለን እናነጽበታለን። ከሃይማኖት የሚወለደው ጥበብ ስጋንም ነፍስንም ስለሆነ የሚጠቅመው ማለት ነው። ሀገርም ደግሞ ለሃይማኖት የምታደርገው የምታተርፈው የምትሰጠው ስጦታ አላት ራሱን የቻለ ማለት ነው። ከዛ በተለየ ሁኔታ እኔ የምመለከተው በእንደዚህ አይነት ሁኔታ ነው። እግዚአብሔር ይስጥ። የመጨረሻ ጥያቄ እንግዲህ ዛሬ ካነሳናቸው ርዕሶች ጋር በተገናኘ አሁን በተለይ አዲስ ዓመት ሲመጣ ቅድም እንደተነጋገርነው ለለውጥ እናቅዳለን፣ ለነሱ እንዘጋጃለን። ብዙ ጊዜ ግን እነዚህ እቅዶቻችንና ዝግጅቶቻችን የአዲስ ዓመት ብለን የምናስበው የመስከረም ወርን ሲያልፉ አናይም። መነሳሳታችን ለመለወጥ ማሰባችን ብዙ ጊዜ አይሄድም፣ እቅዱ ግን ይወጣል። እንደው እቅዱን ለመተግበር ማድረግ ያለብን እቅዳችን ወደ ተግባር መቀየር እንዲቻል ማድረግ ያለብን ነገር ምንድን ነው? በሁለት መንገድ ብናየው ደስ ይለኛል። እቅድን ብዙ ጊዜ በአንድ በኩል የማንኛውም ልክ እንዳስተዳደር እንደ ህይወት ጎዳና እንደ ህይወት ጉዞ ስናየው ሁላችንም የምንኖረው እቅዳችንን ነው። የሰው ልጅ የሚኖረው የሚያስበውን ወይም ነገ መሆን የሚፈልገውን ነገር ነው። ተስፋን እናይበታለን ማለት ነው በአንድ በኩል። በሌላ በኩል ደግሞ ፈቃድ እግዚአብሔርን እናያለን። ስለዚህ ማንኛውንም እቅድ ስናቅድ ሁለቱ ነገሮች አንድ ላይ አድርገን ነው። እግዚአብሔር ቢፈቅድ ሁሉ ነገር ባሰብነው መንገድ ቢሆን እነዚህ ነገሮች መስራት እፈልጋለሁ ብሎ ያቅዳል። ስለዚህ በማንኛውም አስተዳደራዊ መዋቅርም ውስጥ ይሁን ማንኛውም የስራ ህይወት ውስጥ ህይወታችን በአጠቃላይ የምንኖረው እቅዳችንን። እቅድ አቅደን ግን የማንፈጽምበት ዋናው ምክንያት ከዚህ በተቃራኒው ስንቆም ማለት ነው። ያቀድነውን ወይም ያሰብነውን ትተን ጊዜ ያመጣውንና በዘፈቀደ የሆነውን እንዲሁ ዝም ብሎ በጊዜ ፈቃድ የሚሆነውን ነገር ስንኖር ያን ጊዜ ከእቅድ እንወጣለን። ይሄን ሁለት ነገሮች እንደተጠበቁ ሆነው የተለመደውን አሁን የተነሳውን ጥያቄ ስናይ እቅድን ለይስሙላ የምናደርግበት ጊዜ አለ። በቃ ዝም ብለን ግዴታ ስለሆነ እንደው ወይም አቅድ ስለተባልን ወይም ምን ታስባለህ ተብለን ስለተጠየቅን ወይም የቢሮ ግዳጅ ስለሆነ ወይም እንዲሁ የበላይ አካል እቅድ እንድናቀርብለት በእቅዱ መሰረት በጀት ስለምንጠይቅ ያ ስለሆነ ብቻ እናቀዳለን፣ ወረቀት ላይ እናሰፍራለን። ግን የምንኖረው የተለመደውን ነው፣ የምንሄደው የተለመደውን ነው። ይሄ ከእቅድ መስፈርቶች ወይም ደግሞ እቅድን በማንኛውም በሃይማኖትም ይሁን በማህበራዊ ህይወታችን ውስጥ ስለ እቅድ ያለን ግንዛቤና በእቅድ መመራትን ካለመገንዘብ የሚመጣ ሁኔታ ነው እንጂ በሃይማኖትም ብንሄድ ጌታችን አስራ ሁለቱ ሐዋርያት ደቀ መዛሙርቱ በጣም ትልቅ እቅድ ነው የሰጣቸው። እስከ ዓለም ፍጻሜ ያውም በዘመን የማይገደብ እስከ ዓለም ፍጻሜ ድረስ ሊሰሩት የሚገባውን ተልእኮ ነው ከእቅድ ጋር አብሮ የሰጠው። ያም በሀብት በጸጋ እሱ ህሉ ሆኖ በእነሱ ውስጥ አብሮ የሚሰራ ሆኖ ማለት ነው። በዘመን ሂደት ውስጥ ግን እነዚህ ነገሮች ያው በውስጥ ችግርም በውጭ ተጽዕኖም በብዙም ነገሮች ብዙ ችግር ገጥሟቸዋል። የሆነ ሆኖ ለእቅድ መፈጸም ውጫዊ ከሆኑ ምክንያቶች ውጪ ማለት መሰናክሎች ወይም ፈቃደ እግዚአብሔር ያል ነው ካልሆነ በስተቀር ሰው ሊኖር የሚገባው ያቀደውን ትክክለኛውም የስራ ሂደት በሚቀጥለው ዓመት ልክ ሰኔ አሁን የኛ የሀገራችን የበጀት መዝጊያ ሰኔ 30 ነው። ሐምሌ 1 ብለን እንደ አዲስ እንጀምራለን። እስከ ሰኔ 30 ድረስ ያሉትን ኦዲትና ቁጥጥር አድርገን እንዘጋለን። ከዛ በኋላ አዲስ የስራ ዘመን እንከፍታለን። ከዛ በኋላ ከሐምሌ 1 ጀምሮ ማሰብ ያለብን የትኛውን ያሰብኩትን ነገር ፈጽሜያለሁ እያልን ነው ህይወት የስራ ሂደታችን መኖር ያለበት ማለት ነው። የምገመገመውም
በመሰረቱ በሃይማኖት የሚሆን በማህበራዊ ህይወት ውስጥ ግምገማ የምንለው ነገር መሰረት የሚያደርገው እቅድ ነው። ሰው የሚገመገመው ያቀደውን ነገር ፈጽሟል አልፈጸመም ወይ ተብሎ ሊሰራ ያሰበውን ነገር ወይም እንዲሰራ የተሰጠውን የሥራ ኃላፊነት በመስራት ባለመስራት ነው። እና ያለን ቁርኝት ምንድን ነው? ከእቅድ ጋር ልንሰራው የተሰጠንን ኃላፊነት በእቅድ ሸንሽነን የአጭር ጊዜ፣ መካከለኛ ጊዜ፣ የሩቅ ጊዜ ብለን ማሰብ ካልቻል የምንኖረው እንስሳዊ ህይወት ነው ማለት ነው። ማለት በቃ የገጠመንን ልክ አጠገባችን ያለውን ካገኘን በላን ካላገኘን ትተን እንኖራለን አይነት ህይወት ነው የምንኖረው። ትክክለኛው ግን አኗኗር ትክክለኛውን መርህ ከተከተል ማቀድ አለብን። ይሄንን ለምሳሌ እንዲህ አይነት ስራዎችን ለመስራት መቼ ጊዜ፣ በመቼ ሰዓት፣ የትኛው ቦታ ላይ፣ በምን አቅም፣ ሌሎቹንም የእቅድ መስፈርቶችን አንድ ላይ አድርገን መኖር መቻል አለብን። ያ ነው ከዚያ የምንገመገመው አድርገሃል አላደረግክም፣ ሰርተሃል አልሰራህም ተብሎ በጌታችንም ይሁን በበላይ አለቆቻችን የምንገመገመው እንድንሰራው የተሰጠንን ኃላፊነትና ተልእኮ በእቅድ ሸንሽነን ባለመስራታችንና በመስራታችን ነው የምንገመገመው። ያ ግምገማ የዋጋ ምንጭ ነው። ያ ግምገማ ደግሞ የሚሰጠን ዋጋ ምንጭ ያ ነው። ግን ይሄ ባለመሆኑ ይመስለኛል አሁን ብዙ ችግሮችን በሀገራችንም ይሁን በምንሰራበት ተቋምም ይሁን በየግል ሕይወታችንም ውስጥ ይሁን ችግሮችን የመቋቋም ብቃታችን የሚያንሰው ዓላማችንን የመፈጸምና ያለመፈጸም ትጋታችን ዝቅተኛ የሚሆነው የአፈጻጸም ስርዓታችን ራሱ ስራን የመፈጸም ብቃታችን ራሱ ዝቅተኛ የሚሆነው እቅድን ተከትለን ባቀድነው መሰረት የመራመድ ልምድ ስለሌለን እንጂ ሰዎች ሲያቅዱ የሚታወቁ ነገሮች አሉ። ሲያቅዱ ይሄንን እቅዴን ለመፈጸም የሚያስችለኝ አቅም ብለው አብረው ነው የሚያቅዱት አቅማቸውን። ከዚያ በኋላ ደግሞ አብረው ምንድን ነው የሚያቅ ይሄንን እቅድ እንዳልፈጽም የሚመጣብኝ ችግር ብለው ደግሞ ቀድሞ ያስባሉ። ስለዚህ ቢመጣ ችግር ጠብቀውታል ማለት ነው። ስለዚህ የሚቋቋሙበትንም ነገር አብረው ያስባሉ ማለት ነው። ስለዚህ እቅድ ቀላል ነገር አይደለም። አቅምን፣ የሚመጣ ችግርን፣ ያለኝ ይህን ነገር ለመፈጸም ያለኝስ መልካም አጋጣሚ ምንድን ነው ብለው ያስባሉ። ይህንን ብፈጽመው የማገኘው ዋጋ እና እሴትስ ምንድን ነው ብለው ያስባሉ። አርቆ የማሰብ ነገን የማየት ብቃት ነው እቅድ። ስለዚህ ከዚያ ጋር ባህሪ ማድረግ መቻላችን እና ያንን ደግሞ ለመፈጸም ልምድና የአሰራር ሂደት ውስጥ መግባት ስንችል ነው። ስለዚህ መረሳት የሚመጣው መጀመሪያ አላሰብነውም፣ ለይስሙላ ነው ያደረግነው ማለት ነው፣ ወይም ያንን ባህሪያችን አልተላበስነውም ማለት ነው። ከዚያም ረሳችሁትም ብሎ እኮ የሚጠይቀን የለም። አንዳንድ ጊዜ አቅድህ አልነበረም እንዴ ለምንድን ነው የተውከው ብሎም የሚጠይቀን የለም። ስለዚህ ያ መጀመሪያ የሚጠይቀው ከራሴ አእምሮ ነው። የራሴ አእምሮ ሊጠይቀኝ ይገባል። ስለዚህ እግዚአብሔር በቴዎሎጂ ትምህርታችን እያንዳንዱን ሰው ይላሉ አባቶቻችን ወደዚህ ዓለም ሲያመጣው አስቦ አቅዶ ነው። ዝም ብሎ በዘፈቀደ ያመጣው ሰው የለም። እግዚአብሔር በዚያ ሰው ላይ ሊሰራ ያሰበው ነገር አለ። ከዚያ በኋላ የእግዚአብሔር ዓላማ ወይም የፈጣሪያችን እቅድ በእኛ ላይ ተፈጽሟል አልተፈጸመም ደግሞ የራሳችን ችግር ይሆናል ማለት ነው። ስለዚህ ያንን ማሰብ አለብን። በእኔ ላይ እግዚአብሔር ምን ሊሰራ አስቧል ብሎ ማሰብ አለብን። ያለ ምክንያት እዚህ ዓለም አላመጣኝ። ዝም ብሎ እንደ ወንዝ ደራሽ ሆኖ የተፈጠርኩኝ አይደለሁም ብለን ማሰብ አለብን። ሁሉንም እግዚአብሔር ምንድን ነው የሚሉት አባቶቻችን ለአዳም ተስፋ ሲሰጠው በእቅድ ነው የሰጠው። ዝም ብሎ አይደለም የሰጠው። አሁን እመቤታችን የእመቤታችንን ቅድስናዋን እመቤታችን በአምላክ የተመረጠች ነች ስንል አባ ጊዮርጊስ መቅደመ ተአምር ላይ እግዝእትነ ማርያም ነበረትም ቅድመ ዓለም በህሊና አምላክ አለ። ያ አስቀድሞ ዓለም ከመፈጠሩ በፊት እግዚአብሔር አስቦታል፣ አውቆታል። ያ እንግዲህ ይንትኑን የቅድመ እውቀቱን የምንገልጽበት ነው እና ይሄ ፈጣሪያችንም ከሱ የምንማረው የምናገኘው ጸጋ ነው እና ያለ ምክንያት ዝም ብሎ በዘፈቀደ ስንኖርና እንደፈቀደው ማለት ነው እንዲሁ ጊዜ እንደፈቀደው ወቅት እንደፈቀደው እድል እንደፈቀደው እያሉ መኖር ማለት ነው። በዘፈቀደ መኖር ማለት ነው። በእቅድ መኖር ልዩነት አላቸው። የመጨረሻው ትልቁ ነገር በእቅድ መኖር የስልጣኔ ምልክት ነው፣ የብቃት ማሳያ ነው። ነገን የመተንበይ ብቃት እና ከሁሉ በላይ ደግሞ እንደ ሃይማኖት ስናየው በእግዚአብሔር ፈቃድ የመተማመን
እግዚአብሔር ያደርግልኛል ብሎ የማመን ብቃትም የእምነትም ጉዳይ ያለው ወስቶ ማለት ነው። እግዚአብሔር ይስጥልን። እንግዲህ መምህራኖቻችን ባረሳ ነው ርዕሰ ጉዳይ ላይ እንዴት እንሻገር ብለን ለመሻገር ለውጥ ያስፈልጋል ለውጡን በተመለከተ ያነሳናቸው ጉዳዮች መምህራኖቻችን በሚገባ ነግረውናል። እኛም ይሄንን ርዕሰ ጉዳይ ይዘን ይመቀጠል የቀጣዩን አመት በጥሩ ሁኔታ በቅሮቻችን ተለውጠን እንደምንመራ ተስፋ እናደርጋለን። በእናንተ በውድ ተመልካቾቻችን ስም መምህራኑ ስለሰጡን ማብራሪያ በከልብ አመሰግናለሁ። እግዚአብሔር ይስጥልን።